ትግስት ባላለው እግዚአብሔር ያደረገልኝ እጅግ ታላቅ ነው በዚህ አገልግሎት ማለት ነው። አሁን ግን አጠራርጌም መሰክረው ማታ ጌታ ረቶኝ ጾም ጸሎት ላይ ነንና ያለነው ይሄን ኮንፈረንስ አላቀም ነበር። ጾም ጸሎት ላይ ዋልኩኝና ማታ አልተኛም ዛሬ ብዬ በቃ ይሁን የበቀል ቅባት ያስፈልገኛል ብዬ እየጸለይኩ ያለ የሆነ ጊዜ ላይ ግን ስጋዬ ለምን አላሳርፍም ለነገም እኮ አስፈልጋለሁ አይነት ነገር አልኩና ጋደምስል ማለት ነው። ጋደምስል አንተ ትመጣለህ እግዚአብሔር ሰው ምትመጣው በአካል አይነት ነው ትመጣና እንደዚህ ማይኩና መጎናጸፊያውን ይዘሃዋል። አሁን እኮ ላንቺ የሚያስፈልግሽ የንቅልፍ ድጋፍ አይደለም የጸጋ ጉልበት ይጨመርልሻል ስትለኝ ብድግ ነገርልና አሞኝ ነበር ሆዴ አሞኝ እንደው ባለቤቴ እስቲ በቃ ሽንት ቤት ውሰደኝ አይነት ነገር ብየው እና ከእንደገናም ደግሞ አሞኝ እነሱ እንዳረብሻቸው ነው መጸልየው ልክ አሞኛል የምመኝ ነው መጸልየው አመመኝ ደግሞ አልልም በህይወቴና እያልኩ ይጸልያል ሆዴ እንደማስቀመጥም ነገር ይለኛል ረብሾኛል እና ጸልያለሁኝ። ከዛ ተነሺ ስትለኝ ህመሙ እነግርሃለሁ ስነግርህ የለም ተነሽ ስትለኝ በደክ ነገር ስል ህመሙም የለም ይሄው ስቲል የለም ማለት ነው። ለእግዚአብሔር ክብር እናመጣለን ሃሌሉያ። በጣም ታምር ነው በቃ በጣም ታምር ነውና እንዴ ስል የለም በኢየሱስም ብዬ በቃ እየጸለይኩኝ ይዛችሁ ራባካ ቻባካ ሰያልኩኝ። ከዛ እንደዚሁ መጎናጸፊያውና ማይኩ ያስመጣል ትመጣና አሁን የጸጋ ጉልበት ነው የተጨመረልሽ አምልጫለሁ ይያልሽ ብለ እንደዚህ ትይዘኛል እንደዚህ ይዘኛና አምልጫለሁ ወይ ባካል ነው ማይ አምልጫለሁ ብዬ ታመላልሰኛለ የቆጠርኩኝ ሰባት ጊዜ አምልጫለሁ ልጆቼ አምልጣዋል ቤቴ አምልጣዋል አምልጫለሁ እያልኩኝ ከዛ ምን አለ መጎናጸፊያው በሰጠኝ እላለሁ ምለው እንደው መጀመሪያ መጎናጸፊያው በሰጠኝ ከዛ መንፈስ ቅዱስ ኮንፈረንስ አለ ይል እንዴ እኔ ቲቪ ላይ የለንም ቲቪ አሁን ምን አያው ለጸሎት ስለሆነ መጣ ነውና እንዴት ነው ታዳ ማደርገውልና ልጆቼ ክፍል እገባ ባለቤቴን ቀስቅሼ እስቲ ሄደ ጄደብሊዩ ኮንፈረንስ ካለ ጠይቀልኝ ስለው ወይ አሁን ለረብሻቸው አለ አግደለም በለ አዲስ አበባ ስለሚሄድ እኔ ሳደርሰኛለ ሸኝተኸኝ ነው የምትሄደውና ጠይቀልኝ በውስጤ ተወራርጃለሁ መንፈስ ቅዱስ አይዋሸኝም። ከዛ ሄዶ ጠየቃቸውና መጣ አላመንኩም እኔ ገባሁኝ ገብቼ እነሱ ዩቲዩብ ላይ ስለሚከታተሉ በሞባይል ማለት ነው ጄደብሊዩ ኮንፈረንስ አለ ስለት አዎ አለ ይሉኛል ማለት ነው። አሁንም አላማኩም ጠየቁ መንፈስ ቅዱስ ስለተጠራጠርኩት ይቅርታ ጠየቁትኝና ወዳው እንደብድ በቃ በቃ ለበስ በቃ ወጣው ባለቤት የሸኝቶኝ ክብር ለእግዚአብሔር ሁን መጣው ማለት ነው። ይሄ ትልቅ ታምር ነው የሆነልኝ። ሳኔ ዳገ የሃጋ መልኩ ባያ ጋርሰን 15 አመት ከንታውርት በሽታ ይታናንደስ ታጋ ተመታይዶ 40 ምንጭ ፈያስ ሃጋ ይዶ ሰፈቻው ጋለሰታስ ወሳስ ዳስታውስ ተገለኖያስ ገለዳኪያስ ግን ሃጋ ማርከ ማርከተና ግን ቢክ ጋዳ ይቻቃ ማጋሙታስ ሃጋ መድረክን ሄዙ ቀማ እድለ ደማ በይከ ሃቺንግን ደማስ ና አይ በጊያ በይድኮ ሃኒማላ ታውትዳሽን እስራኤል ዳንስ ሃጋ ዳ ካንቲ ቢሽኒ ታኔ ይህ አጋላገል ዲሽን ታው ገዲያ ቦቻስ ያቲኔ ታን ሆኪቴል ታው ዱልያ ረሱ ተጎከስ ባጋ ኩሽያን ሱ ታቁጭስታስ ያቲን ሳይዋንቲን ወጣጠለ ታከታ እጅ ዳርሲ አይ ሞራታስ ኮ እስራኤል ይስተነ ያግኒ ዋንና ያግኒ ታቁስልያ ቦቺዲ ፋቲዲ ቢስ ያጋስ ሄጋ ባገላ ሰንጀማሩሰ በታመን እቸው ላይ ተብ ሀጋ ከና ዱልያ ፈ ፊንቲታ ቦላንዲ ያገ ቁስለ ከባደ ኡተናው ዳንዳይ ከ ጎኔ ኡንተስ ሄጋ በጀመረው ፍንጥዘ በቦታ ሲምስ ሰላም ያደማስ 15 አመት በሃይታገ ፓጦሰብ ወይ ሀቺ ወንቶክ ደናሽ ሀገ ናኡላይታ ናኡላይታ ነ ኢቾአግና ሀጋ ማርከ ተረጋዳ 40 ምንጭ ፈጋው ያዳ እድለ ደማ በይከ ሄዙ ተጋ ማድረክ ሄጋዳ እድለ ጋከና ታይ ሀቺ አጋጣሜ ዚሮ ባናው ከ መከታከ አይ ሀጋ ማርከ ተነ ሲምከ ያጋዳ ጦሳ ሲንታ እንተ ሲንታን ጦሳ ሳ ሲንታ ማርከ ተረባ ነጋዳ ሀጋ እንተ ኮ ያስ ሃሌሉያ ኢየሱስ ጌታ ነው። ባጭሩ ለ15 አመት ኪንታሮት ያመኝ ነበር መቀመጫ ላይ መቀመጥ አልችልም የእግዚአብሔር ሰው በህልም መጣ ነገር ግን ተፈውሳል ያለኝ ከዛ ቀን ጀምሮ ከሁለት አመት በላይ ሆነኛል ተፈውሼ ቀረው መሰክራለሁ ያልኩኝ ጊዜ አሎ እንትን ያልኩ ነበር ባለፈው መጥቼ ሳይደርሰኝ ተመለስኩኝ ነገር ግን ሳልመሰክር አልመለስም ብዬ ይሄው በፊታችሁ ቆም ያለው የ15 አመት እንቆቅልሽ ተፈቷል ነው የሚለው ጌታን አክብሩለት እስቲ የእግዚአብሔር ሰው በህልም ነው የመጣው መጥቶ
ተፈውሳል ነው ያለኝ። ከዛም በኋላ ነፃ ወጣው ከኪንታሮት በሽታ ነው የሚለው ጌታን አክብሩለት። ሻሎ ይባላልው የመጣውት ከወንዶገነት ወሻ ከተማ ነው የመጣውኝ። ለኔ እግዚአብሔር ያረጋልኝ ታላቅ ነገር ነው። እግዚአብሔር ያረጋልኝ በቅድሚያ ባለቤቴን ወገባና ማጽናን ያም ነበርና አሳክማለሁ። ሁሌም ህክምና ቦታ ወስዳለሁ። በሽታው አይገኝም። ተመጣለች ተታመማለች። ከመኝታ እንኳን ለማንሳት ሲያቅተኝ እንደዚህ በእጅ ሆፕ ያርኩ ነበር የሚያነሳውና በቃ እግዚአብሔር ሰው ጋር ይሄ ሁሉ ሰው ሄዶ ይድነልን እንደ እኔም እዛ ሄዳለሁ አልኩና ድንገት ተነስቼ መጣው። አንድ ቀን ይሄ እዚህ ቤት ለመጀመሪያ ጊዜ ድንኳን ምናምን እየቆመ ያለ ነው እዚህ መጣውኝ። የዛን ቀን አደርኩኝ እስከ ምሽት ሰዓት ነው ያገለገሉ የእግዚአብሔር ሰው። ከዛም በኋላ ደክሞ ቁጭ ብሎ ይያሉ አሸሮች እየከለከሉ ይያሉ እሳቸው ላይ ጀወደኩኝ። ያሰብከው ነገር ሆኗል ተሳክቶልሃል አሉኝ። ከዛ ወደ ቤት ሄድኩ ባለቤቴን ቀባው ልጆቼን ቀባው እኔም ተቀባው። እግዚአብሔር ከባድ የሆነ ፈውስ ነው ይላከልኝ። አጀብጅብልኝ።